ሰላም ውድ ዩቲዩብ ቻናሌ ቤተሰቦች በዚህ ቪዲዮ ሪሰርቻችን ውድቅ እንዲሆን የሚያደርጉ 9 ምክንያቶችን ነግራችኋለሁ። እስከ መጨረሻው በጥሞና ተከታተሉኝ። የመጀመሪያው የቶፒካችን ጉዳይ ነው። የሪሰርች ርዕሳችን ያለ ልክ ሲሰፋ ሪሰርቻችን ውድቅ እንዲሆን ያደርጋል። ይህ ማለት የምርምር ርዕሳችን ሲንግል ካልሆነ በአንድ ነጠላ ጉዳይ ላይ ትኩረት አድርጎ የማይሰራ ከሆነ ስፔሲፊክ ፕሮብለምን ፎከስ የማያደርግ ከሆነ እዚህም እዛም የሚረግጥ ከሆነ ማዕከላዊ ፎከሱን ወይም ማዕከላዊ ትኩረቱን ያጣል ማለት ነው። በዚህ ጊዜ ኢቫሉዌት የሚያደርጉን ሰዎች ሪሰርቻችን ውድቅ እንዲሆን ደካማ እንደሆነ ለመፈረጅ ይገደዳሉ ማለት ነው። ለምሳሌ ይሄን ቶፒክ እንመልከት። ኢንቨስቲጌት the behaviors of children የልጆችን ባህሪ ማጥናት ምን ማለት ነው? በጣም ብዙ ጥያቄዎችን ያስነሳል። ይሄ what type of behavior ምን አይነት behavior ራሱ በጣም ብዙ ክላሲፊኬሽን አለው። ምን አይነት behavior? ሁለት how old are these children ኢንፋንትስ ላይ ነው እስከ 2 አመት እስከ 5 አመት በየትኛው የእድሜ ክልል ላይ ያሉ ህጻናት? 3 what's their background የትኞቹ ልጆች የየትኛው ሶሳይቲ ልጆች ነጮች ወይስ ጥቁሮች? እነዚህን ሁሉ ጥያቄዎችን ወይም ሌሎች ጥያቄዎችንም ሊፈጥር ይችላል። ምክንያቱም ምንድነው ከተባለ ቶፒኩ ብሮድ ስለሆነ እንደዚህ አይነት ጥያቄዎች ሪሰርቻችንን በአግባቡ እንዳንሰራ ስፔሲፊክ ሜቶዶሎጂ ያስቀምጠን ስፔሲፊክ ዳታ ሰብስበን አናላይዝ እንዳናደርግ ጥሩ ኮንክሉዥን ይዘን እንዳንመጣ ስለሚያደርጉ ፋይናሊ ቴሲሳችን ውድቅ እንዲሆን ያደርጋሉ ማለት ነው። ሁለተኛ the aims and objectives of your research are poorly aligned የሪሰርቻችን ግብ የሪሰርቻችን አላማ ግልጽ ሳይሆን ሲቀር ወይም ደግሞ ግባችንና እያንዳንዱ ስፔሲፊክ ኦብጀክቲቫችን ሳይገናኝ ሲቀር when this happens your investigation will appear to pull in several directions ግልጽ የሆነ እርስ በርሱ የሚጣጣም ኦብጀክቲቭ ከሌለን ከባድ ያደርገዋል ማለት ነው። የኛ ኢንቨስቲጌተሮች ወይም የኛ ኢቫሉዌተሮች ኮር አይዲያ ላያገኙ ይችላሉ። በዚህ ጊዜ ሪሰርቻችንን ውድቅ ያደርጋሉ ማለት ነው። ሶስተኛ there is no justification for your study ያንተ ሪሰርች ለምን ያስፈልጋል ጠቃሚነቱ የቱ ጋር ነው የሚለውን ማስረዳት በደንብ ማሳመን ያስፈልጋል ማለት ነው። ሪሰርች ሲሰራ ጉልበት ገንዘብ ጊዜ ይጠይቃል። ይህን ለማድረግ የኛ ሪሰርች ወይም ይዘን የተነሳነው ርዕስ ምን ያክል ጠቃሚ ነው የሚለውን በደንብ ማስረዳት መቻል አለብን። ኦሬዲ የተሰራ ለመሆኑ ፕሮብሌሙ አንገብጋቢ መሆኑን ስለዚህ ሪሰርች ሰርተን ችግሩን መፍታት ጊዜ የማይሰጠው ጉዳይና ቅድሚያ የሚገባው ጉዳይ መሆኑን በደንብ አድርገን ማስረዳት መቻል አለብን። ያንን ማናደርግ ከሆነ ሪሰርቻችን ወይም ፕሮፖዛላችን ሲምፕሊ ሪጀክት ይደረጋል ማለት ነው። ሌላው vague research question and going off topic ግልጽ ያልሆነ የሪሰርች ጥያቄ ወይም እዚህም እዛም መርገጥ። ከዚህ በፊት ጠንካራ የሪሰርች ኩዌስችን እንዴት ማዘጋጀት ይቻላል በሚለው ቪዲዮ አዘጋጅቼ አስቀምጬላችኋለሁ ቻናሌ ላይ። በዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ ተመልሳችሁ ዳችሁ ማየት ትችላላችሁ። ጠንካራ ሪሰርች ኩዌስችን እጅግ ወሳኝ ነው። መሰብሰብ ያለብንን ዳታ ይለይልናል። መከተል ያለብንን የዳታ አናሊሲስ ሜተድ ይነግረናል። ፋይናልም ጠንከር ያለ ኮንክሉዥን እንድንይዝና ለጥያቄያችን ምላሽ እንድናገኝ ያደርገናል ማለት ነው። ከቶፒክ ውጭ እንዳንወጣ ያደርገናል። ስትሮንግ ሪሰርች ኩዌስችን ከሌለን ሪሰርቻችን ውድቅ ይሆናል ማለት ነው። ሌላው misformatting the paper እያንዳንዱ ዩኒቨርሲቲ ወይም እያንዳንዱ ድርጅት የራሱ የሆነ ኦተር ጋይድላይን ይኖረዋል። ሪሰርች የሚጽፈው አካል ምን አይነት መንገዶችን መከተል አለበት ትናንሽ ነገሮችን ጨምሮ እነዚህ ፎንት ሳይዝ ፖይንቶች ጨምሮ ገጹ ምን አይነት መሆን አለበት ኢንደንቱ ምን ይመስላል አብስትራክቱ እንዴት ይጻፋል ኢንትሮዳክሽኑ ታይትሉ ምን ይመስላል በካፒታል ነው ወይ በስሞል በጣም ዲቴይል የሆነ ጋይድላይን ይኖራቸዋል። ያንን ጋይድላይን መከተል መቻል አለብን። ያንን ጋይድላይን ማንከተል ከሆነ ተቃውሞ ሊቀርብብን ይችላል። ብቻውን ቴስታችንን የሚጥል ነገር እንኳን ባይሆን ነገር ግን የምናገኘውን ውጤት ሊቀንስ ወይም ከሌሎች ችግሮች ጋር ተዳምሮ ሪሰርቻችንን ውድቅ ሊያደርግብን ይችላል ማለት ነው። ሌላው using complex language አንዳንድ ጊዜ ሪሰርቻችንን ያሳምርን መስሎን በጣም የታጨቁ ቴክኒካል ቃላቶችን በመጠቀም ኮምፕሌክስ እናደርጋለን። ይህ ግን ጠቃሚ አይደለም። አንዳንድ በጣም ረጅም ሰንተንሶችን እንጠቀማለን። ረጅም ሰንተንሶች ለመረዳት አስቸጋሪ ናቸው። ስለዚህ ሁሉ ጊዜ ራሳችንን ማስቀመጥ ያለብን ከአንባቢው ቦታ ላይ ነው። አንባቢ እንዴት ይረዳዋል? ኦኬ እኛ ስንሰራበት ስለቆየን እናውቀዋለን። አንድ ግን ዛሬ ሪሰርቻችን የሪሰርች ፔፐራችን የደረሰለት ሰው እንዴት ነው አንብቦ ሊረዳ የሚችለው የሚለውን በደንብ ማሰብና ቋንቋዎቹን ቀለል ለማድረግ ያስፈልጋል ማለት ነው። በጣም ወሳኝ የሆኑ ቴክኒካል ቃላቶችን ከፊልዳችን ጋር የተገናኙትን ኢግኖር ማድረግ አንችልም ይሆናል። ግን በተቻለ አቅም ማንም ሪሰርቻችንን የሚያነብሰው መረዳት እንዲችል ማድረግ ያስፈልጋል ማለት ነው። ሱፐርፊሻል የሆኑ ቃላቶችን መጠቀም አያስፈልግም። የተጋነኑ ቃላቶች አሉ። ያገኘነውን ሪዛልት ግልጽ በሆነ ቋንቋ ግልጽ በሆነ አጻጻፍ ወደ ሪደራችን እንዲደርስ ማድረግ ያስፈልጋል። አንዳንዴ መድገም የግድ ከሆነ ደግሞ ስታይሉን መቀየር መቻል አለብን። ክሬቲቭ መሆን መቻል አለብን። ሲኖኒሞችን መጠቀም መቻል አለብን። አንድን ቃል ተመሳሳይ ከመድገም ማለት የተጋነኑ ሱፐርፊሻል ቃላቶችን
ቴክኒካል ጃርገኖችን መጠቀም ሪሰርቻችንን ጠንካራ ሊያደርግ አይችልም። ይልቅ ውጤቱ ተቃራኒ ሊሆን ይችላል፣ ውድቅ ሊያደርግብን ይችላል። ሌላው የአብስትራክት ጉዳይ ነው። አብስትራክት በጣም ወሳኝ ነገር ነው። ምክንያቱም ሰዎች የኛን ቴሲስ ሙሉ ፓርቱን ከማንበባቸው በፊት ወደ ዋናው ቦዲ ከመግባታቸው በፊት አብስትራክት ነው የሚያነቡት። አብስትራክታችን ሳቢ ከሆነ ወደ ውስጥ ገብተው ያነባሉ። አብስትራክታችን የሚያሰለች ከሆነ ደግሞ ትተው ይመለሳሉ። አብስትራክት ላይ በጣም ፎከስ ማድረግ መቻል አለብን። ስንት ቃል ነው የምንጽፈው? ቅድም እንዳነሳሁት አንዳንድ ጋይድላይኖች ቃላት ወስነው ያስቀምጣሉ። 150 ቃል ጻፍ ሊል ይችላል፣ 250 ቃል ጻፍ ሊል ይችላል። ስለዚህ በነዛ የቃላት ሊሚቶች ውስጥ ሆነን እንዴት ነው ሙሉ ሪሰርቻችንን በአብስትራክት ውስጥ ጨምቀን ማስቀመጥ የምንችለው? እንዴት ነው የአንባቢን ትኩረት መሳብ የምንችለው? እንዴት ነው አንባቢ የኛን ሪሰርች ስኪፕ እንዳያደርግ፣ እንዳይዘል፣ እንዳይተው እንዴት ማድረግ ይቻላል? መንዛዛት የለበትም። ዋና ፖይንቶች ምንድናቸው? እያንዳንዱን የሪሰርች ፓርታችንን ኮንሲደር ማድረግ መቻል አለብን። ኦብጀክቲቭ፣ ኢንትሮዳክሽኑ፣ ሜቶዶሎጂው፣ ሜን ፋይንዲንጎች፣ ኮንክሉዥኑ በዚሁ አብስትራክት ውስጥ ይቀመጣል። ከዛ በኋላ ሰዎች የበለጠ ዲግ ማድረግ እንዲፈልጉ፣ የበለጠ ሪሰርቻችንን ማንበብ እንዲፈልጉ ፍላጎት መፍጠር መቻል አለበት አብስትራክት። 8ኛው ችግር Misformatted, uncited or unlisted and incomplete references። ሪፈረንስ ስንጽፍ ብዙ ጊዜ ትኩረት አንሰጥም። ስንጽፍ ኮንሲስተንስሊ አይደለም። የመጀመሪያው ሊስትና ሁለተኛው ሊስት፣ ሶስተኛው ሊስት እስከ መጨረሻው ያለው ሊስት ተመሳሳይ የሆነ ሂደት መከተል መቻል አለበት። ሪፈረንሲንግ ስታይሎች አሉ። ኤፒኤ ከተጠቀምን በኤፒኤ መጨረስ አለብን። በቺካጎ ከተጠቀምን በቺካጎ መጨረስ አለብን። አንዱን በቺካጎ አንዱን በሃርዋርድ አንዱን በኤፒኤ መጠቀም አንችልም። ኢስ ናት ኮንሲስተንት። ሌላው በተደጋጋሚ የሚገኘው ችግር ምንድነው? ቦዲ ውስጥ የተጠቀሰው ወይም ሳይት የተደረገው ሶርስ ታች ባይብሊዮግራፊ ላይ አይገኝም፣ ታች ሪፈረንስ ሊስት ላይ አይገኝም። አንዳንድ ታች ሪፈረንስ ሊስት ላይ የሚገኘው ደግሞ ወደ ቦዲ ስንመጣ እናገኘው። ይሄ ትልቅ ችግር ነው። በተለይ ሪሰርች ስንሰራ ወደ አድቫይዘር ስንልክ አድቫይዘር ኮሜንት አድርጎ ሲመልስልን አዳዲስ የሚጨመሩ ሶርሶች ይኖራሉ። ከነበሩት ደግሞ የሚወጡ ሶርሶች፣ የሚጠፉ ሶርሶች ይኖራሉ። ያንን ኤዲት ብንናደርግበት ጊዜ ትኩረት ሰጥተን ሪፈረንሱንም በዛው ልክ ማኔጅ ማድረግ አለብን። ሜን ቦዲው ላይ ያልተጠቀሰ ሶርስ ታች ባይብሊዮግራፊ ላይ መገኘት የለበትም። አዳዲስ ሜን ቦዲ ላይ ጨመርናቸው ሳይቴሽኖች ደግሞ ባይብሊዮግራፊው ላይ ወይም ሪፈረንሱ ላይ ደግሞ ሊስት መደረግ መቻል አለባቸው። ሶስተኛውና ወሳኙ ነገር አንዱ ሪፈረንስ ዲቴይል በቂ መረጃ መያዝ መቻል አለበት። በተቻለ አቅም ምን መጽሐፍ ነው የተጻፈው? እነማን ናቸው የጻፉት? ኦተሩ ማን ነው? ኮኦተሮቹ ማን ናቸው? ታይትሉ ምን ይላል? መቼ ነው የታተመው? የትኛው ጆርናል ነው ያሳተመው? ወይም የትኛው አሳታሚ ድርጅት ነው ያሳተመው? ገጹ ስንት ነው? ቮሉሙ ስንት ነው? እነዚህን ዲቴይሎች መያዝ መቻል አለበት። ሁሉንም ዲቴይል ላናገኝ እንችላለን። ያገኘነውን ያክል ግን ማስቀመጥ፣ ሳይት ማድረግ እጅግ ወሳኝ ይሆናል ማለት ነው። የመጨረሻውና እጅግ ወሳኝ የሆነ ፖይንት ሪሰርቻችን ውድቅ እንዲሆን የሚያደርገው not proofreading your paper። ሪሰርቻችንን ወይም የሰራነውን የመመረቂያ ጽሑፍ ደጋግመን አናነብም። ይሄ የብዙዎቻችን ችግር ነው። ደጋግመን ባነበብን ቁጥር የረሳናቸው ሚስቴኮች ይታዩናል። እነዛን ሚስቴኮች ወደ ኢቫሉዌተር ከመሄዳቸው በፊት ማስተካከል እንችላለን። መሰልቸት የለብንም። ደጋግመን እረፍት እየወሰድን ማንበብ መቻል አለብን። ዛሬ ያላየነው ስህተት ነገ ደግመን ስናነበው እናገኘዋለን። ስፔሊንግ ቼክ ማድረግ አለብን ሁሉ ጊዜ። ብዙ ጊዜ ሳብጀክት ማተሩ ላይ ፎከስ ስለምናደርግ ወይም ኮንሰፕቱ ላይ ፎከስ ስለምናደርግ ስፔሊንጎችን ልንሳሳት እንችላለን። ይህ ቀላል ስህተት ሊመስል ይችላል፣ ግን ለኢቫሉዌተሮቻችን ጥንቃቄ ማናደርግ፣ ለነገሮች ትኩረት የማንሰጥ እንደሆነ አይነት አንደርስታንዲንግ ሊፈጥር ይችላል። ያ ደግሞ የሚሰጡን ውጤት ላይ የራሱ ሆነ ተጽዕኖ ይኖረዋል። ስለዚህ ደጋግመን ማንበብ፣ ትናንሽ የሚባሉ ስህተቶች እንኳን መስተካከል አለባቸው። ኮሄረንስ መጠበቁን እርግጠኛ መሆን አለብን። እያንዳንዱ ፓርት ተሟልቶ መገኘቱን እርግጠኛ መሆን ያስፈልገናል ማለት ነው። ጓደኞች ካሉን ወይም የስራ ባልደረቦች ካሉን ወይም ደግሞ ኤዲተሮችም ካሉ ፕሮፌሽናል ኤዲተሮች ፔፐራችንን ኤዲት ማስደረግ አለብን። እኛ ያላየነውን ችግር ጓደኛችን ሊያይ ይችላል። እኛ ያላየነውን ችግር ሌላ የስራ ባልደረባችን ሊያይ ይችላል። ከዚህ ቪዲዮ ጠቃሚ ነገሮችን አግኝታችኋል ብዬ ተስፋ አደርጋለሁ። ለዩቲዩብ ቻናሌ አዳዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ